በራሷ አንዳችም እርምጃ መራመድ እንደማትችል ማወቅ አለባት። ይሄን ወቁት። የትግራይ ህዝብ እንዲህ ነው። ከዚህ በኋላ የትግራይ ህዝብ አይተኛም። ከዚህ በኋላ የትግራይ ድሮም ተኝቶ ያቀም በርግጥ የትግራይ ህዝብ ከዚህ በኋላ ዝም የሚባለው ነገር ቀረ ድሮ ቀረ። ከዚህ በኋላ ዝምታ የሚባል ነገር ከኛ አታገኙትም። ያንዳንዷን ነገር በትኩሱ እናገራለን። ያንዳንዷን ነገር ማለት ስለዚህ ኢሃዲግ ወያኔ ቲፒኤልኤፍ ትግራይ እያላችሁ 10 ጊዜ ይሄ ከገደል ማሚቶ ውጪ ሊወጣ የገደል ማሚቶ ሆኖ ነው እዛው የሚቀረው እንጂ ምንም የማይመጣ ድምጻችሁን አታላዝኑ። እኛም በደንብ እንደዚህ አርገን እንነግራችኋለን። ሼር ያደረጋችሁ አድርሱልኝ። አድርሱላቸው መድረስ ስላለበት አድርሱላቸው። ሼር ያደረጋችሁ አድርሱላቸው። እኛም በነዋ እንደዚህ አድርገን በደንብ አድርገን እናበስራችኋለን። መናገር የሚገባንን ነገር እናገራለን። እውነታውን ማለት ነው። ከዚህ በኋላ ዝም የሚል ትግራዋይ አይኖርም። ሲቀጥል ምክር ቤት በሌለበት ሁኔታ ምክር ቤቱ ነው በነገራችን ላይ ባጀት የሚያጸድቀው። ይሄን ማወቅ አለባችሁ። ምክር ቤቱ ተማምኖ ተነጋግሮ ነው ባጀቱን የሚያጸድቀው። እያንዳንዱ ነገር ምክር ቤቱ ነው እንትን የሚለው ማለት ነው። ምክር ቤት በሌለበት ሁኔታ ከት ተወክለው ነው እስኪ ምክር ቤቶቹስ የሚመጡት? እኔኮ ይሄ የፌዴሬሽን ምክር ቤት ኃላፊ ይሄን መልስ ግን አለው ለዚህ መልስ? እርግጠኛ ነኝ ይሄን ነገር ቢጠየቅ መልስ የለውም። ራሱ ነው ከህገ መንግስቱ ጋር የሚጋጨው። የተላላኪነት መንፈሳችሁ ትላንት የነበረ የተላላኪነት መንፈሳችሁ ዛሬም የተላላኪነት መንፈሳችሁ እዛው ራሳችሁን ችላችሁ ይሄ የሚታለልላችሁን ህዝብ ሾርት ሚሞሪ ነው ስትሉትም ውሻም ስትሉት ጉንዳንም ስትሉት መበለው የሚከተላችሁን እሱን ማታለል ትችላላችሁ። የትግራይ ህዝብ ግን ማታለል አትችሉም። እኛ እንታለልም ከዚህ በኋላ ሚታለል ትግራዋይ የለም። ድሮም አልታለልንም። ዝምታ ወርቅ ነው ብለን እንጂ አልታለልንም ድሮም። እና አቶ አፈጉባኤ የምክር ቤት አፈጉባኤው የፌዴሬሽን ምክር ቤት ኃላፊው በትግራይ ላይ ዝም በማሳረፍ አትችልም። እርምጃ አይደለም ጦር መምዘዝ አይደለም ዝም በማሳረፍ አትችልም። ይሄን እንድታውቁት እንፈልጋለን። በደንብ እንድታውቁት እንፈልጋለን። ትግራይ ላይ በፍጹም መድረስ እንደማትችሉ ልንነግራችሁ ይገባል። ስለዚህ አንተ ርምጃን እንወስዳለን ያልከው ነገር ህገ መንግስቱን ትግራይ ጥሳለች ብለህ ካልክ ይሄው የነገርነህ ነው። አንደኛ የጣሰችበትን በህገ መንግስቱ አረጋግጠህ ለህዝቡ ይሄ ነው ህገ መንግስቱ የሚለው እሷ ደግሞ ይሄን ያረጋችሁ ብለህ አውጣ። ኛም ህገ መንግስቱን እየነገርነህ ነው። በህገ መንግስቱ መሰረት ያንዳንዱ ስቴፕ የተደረገው የትግራይ ምርጫ ይህ ህገ መንግስታዊ አይደለም። ስቴፑን ጠብቆ ነው ህገ መንግስቱን ተከብሮ ነው የተደረገው። አንተም ደግሞ አፍህን መክፈትህ ወጣህ። አፍህን ከመክፈትህ ውጪ የሆነ እኛ በትግራይ ላይ እርምጃ እንወስዳለን ከምትል እርምጃ የምትወስድበትን ማስረጃ ይዘህልና የላችሁ ማስረጃ
ትላንት እንኳን ትግራይ ላይ ከኦነጎኖ ከትግራይ የጦር መሳሪያ ተሸክሞ መጣ ምናምን ምናምን ለኦነግ እኛን ሊወጋ ብላችሁ የለፈለፋችሁበትን ተረተረታችሁን እንኳን ዛሬ ተጋለጣችሁ። ከገዛ ራሳችሁ ጋራ አብሮ ሲበላና ሲጠጣ የነበረ ነው ከራሳችሁ ጋር። ከቀድሞ የአዲስ አበባ ከንቲባ ጋር ምክትል ከንቲባ ጋር ከታከለ ኡማ ጋር አብሮ ሲበላ አብሮ የሆነ ነገር ሲያደርግ አመራርነን ከምትሉት ጋር አብሮ ፎቶ ሲነሳ የነበረ ነው። እርስ በእርሳችሁ እንኳን የማናበብ የማትችሉ ሰዎች ትግራይ ላይ አፋችሁን ለመክፈት ግን ደቂቃ አይፈጅባችሁ። ምክንያቱም ትግራይን ከህዝቡ ጋራ የትግራይን ህዝብ ከህዝቡ ጋር ከሌላው ህዝብ ጋራ አጣልታችሁና አባልታችሁ ስልጣናችሁን ለማራዘም ነው ወይ? አትችሉም። እኛ አይደለንም የሰውን ስም ስናጠፋ ምንውለው? ትግራዋይ አይደለም። ትግራዋይ እውነታውን ነው የሚናገረው። እናንተ ግን ከውሸታችሁ አልፎ ዶክመንተሪ ለመስራት የትግራይን ለማጣጣል ህዝቡን ለማጣጣል ያልጣራችሁት ያልፈነቀላችሁት ጉድጓድ የለም። ጉድጓዱን መልሳችሁ ራሳችሁ ገባችሁበት። ገናም ትቀጥላላችሁ ትገቡበታላችሁ። ጉድጓዱን እናንተ የማሳችሁት ጉድጓድ ላይ ትገቡበታላችሁ። አብይም ሆንክ ጀሌዎች ከዚህ ቀደም ነግሬያለሁ። አብይ አንተ ጋዳፊ የጋዳፊ አሟሟት ባንተ አሟሟት ሲታይ የጋዳፊ አሟሟት የክብር አሟሟት ነው። የአሳምነው ጽጌን አስገድለህ ሬሳውን መንገድ ለመንገድ እንዳጓተትከው አንተ እንዳደረከው ይሄ ነገር ደግሞ ገና ይጠብቃል። የነሰ አረደም የነገዛ ኢደም በአማራ ክልል ያሉት አመራሮች ደም ያሳምነው ጽጌ ደም የኢንጂነር ስመኘው ደም የዛ የሚስኪን ጸጉራ ልውጡን በአካባቢያችሁ ያለውን ጸጉራ ልውጥ እርምጃ ወሰዱበት ብለ ያስገደልከውን አዘቅዝቀ ያስገደልከውን የዛ የሚስኪን ወጣት ደም በጦር መሳሪያ የፈጀሃቸውን የነዛ ሚስኪኖች ደም ገና የነሱ ደም ደምህን ያስተፋሃል። ደምህን ገና ተተፋለ። ገና ምናልባት አረብ ሀገር ልታመልጥ ትችል ይሆናል። አረብ ሀገርም አምልጠህ አትቀርም። ይህን ወቅ ልትጋደልም ትችል ይሆናል። ጦር ላንሳም ልትል ልምዘዝም ልትል ትችል ይሆናል። ግን አሟሟትህ የጋዳፊ ሞት የክብር አሟሟት ነው። ከአንተ ሞት ጋር ሲነጻጸር እወቀው። እስከዛች ጊዜ ድረስ ግን እንዲሁ እየደነበርክ ትኖራለህ። ይልቅስ ንስሐ ገብተህ ህዝቡን ለማስማማት መጣር ሲገባ ከነጭራሹ ከስር ከስር ያሉትን ደግሞ ሌላ የሐሰት ተረት ተረት እየነገርክ ሌላ መከራ ታመጣለህ። በእኛ ላይ ምንም አይነት ነገር ስቲል ያሰባችሁት በትግራይ ያሰባችሁት ነገር በሙሉ በራሳችሁ ላይ የሆነ ነው። በሙሉ አንዲትም ጠብታ በትግራይ ላይ እንዳልሆነች ታውቁታላችሁ። ልቦናችሁ ያውቃል። ሊሆንም አይችልም። ሞክራችኋል፣ አልቻላችሁም። እናንተ ትገቡበታላችሁ።
የቆፈራችሁት ጉድጓድ ላይ ትገቡበታላችሁ። ጊዜን ጠብቀው ትገቡበታላችሁ። ትግራይን ለማዋረድ፣ ህዝቡን ለማዋረድ ፕሮፓጋንዳ ስትሰሩ፣ ህዝቡን ለማዋረድ ፌክመንተሪ ስትሰሩ፣ እራሳችሁ እዛው በንጋታው ትዋረዳላችሁ። አርፋችሁ ተርፋችሁ ደግሞ አፋለኝ ብላችሁ በትግራይ ላይ ለመክፈት አሁን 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 ትግራይና አትመጣጠኑም። እወቀው፣ የትግራይ መንግስት በህዝብ የተመረጠ ነው። አለቀ። ከዚህ በኋላ እጣላለሁ ብትል ህዝብ ምን እንደሚያደርግ ታውቃለህ። በህዝብ ላይ ደግሞ ጦርን የሚመስ መጨረሻው ሞት እንደሆነ በደንብ ታውቃለህ። አለቀ። አንተና እነሱ፣ አንተ ማንነት የማይታወቅ በአምባገነናዊ አመጣጥ በሴራዊ አመጣጥ የመጣ ትላንት ከተላላኪነት እድሜ ለአባዱላ ሲንዛለል ባመጣው ነገር አባት መስለህ ስትላላክ እንደነበርክ እሱ ደግሞ የሱን እንትን ክፍያ የሱን ውለታ ደግሞ አለልህ። በውለታ ደግሞ ይኸው እዚህ በሴራ መጣ። ይህን ሁሉ ጠንቅቀን እናውቃለን። ዛሬም እርስ በርሳችሁ እየተሸፋፈናችሁ ለመቀጠል ብትሞክሩም ነው ሚስጥራችሁን በደንብ አድርገን እናውቀዋለን። እና በትግራይ ላይ እርምጃ የመውሰድ አይደለም አፍ የመክፈት እንኳን ብቃት እንደሌላችሁ ወቁት። እናደርገዋለን ላላችሁ ደግሞ እንጠብቃችኋለን። ከማውራት የዘለለ ምንም አይነት ሙያ የላችሁም። ከማውራት የዘለለ ያለፈ ነገር የላችሁም። ምክንያቱም በሐሰት የተሞላችሁ በሴራዊ የምትንቀሳቀሱ በውሸት ተረት ተረት በውሸት ትርክት የምትኖሩ የምትመላለሱ ውሸታሞች ስለሆናችሁ እንጠብቃችኋለን። አሁንም ቢሆን አብይ በትግራይ ላይ ከሰኔ ከመስከረም 25 በኋላ ምንም አይነት ነገር ምንም ድንጋይ እንደዚህ መወርብ መጣል አትችልም። ታውቃለህ፣ ወደዛች ደግሞ አስቀድመህ ለነገሩ ታውቀዋለህ። ወደዛች ከሄድክ እንደዚህ ጭንቅ ተደርገህ እስር ቤት እንደምትገባ ስለምታውቀው ወደዛች አትሄድም። አይደለም ወደዛች ከአዲስ አበባ እንደዚህ ዙሪያዋ እንኳን መውጣት እንደማትችል ታውቀዋለህ። ልቦና ያውቀዋል። ስለዚህ አሁንም የትግራይ አስተዳደር ወይም ደግሞ የትግራይ ስለተናገረች ወይ ደግሞ አቶ ስምላሽ ስለተናገረ አይደለም፣ እኛም እንደግምላችኋለን። ከዚህ ቀደምም እኮ ደጋግመን ነግረናችኋል። አይገባችሁም እንጂ ቢገባችሁ ደጋግመን ነግረናችኋል። ምርጫው ከመካሄዱ በፊት ራሱ ደጋግመን ነግረናችኋል፣ ጮኸናል። ግን እናንተ ጆሮ የላችሁ፣ መስሚያችሁ ጥጥ ነው። መናገር እንጂ መስማት አታውቁም። ስለዚህ ምንም ማድረግ መብት እንደሌላችሁ፣ የሞታችሁ ሙትቻዎች እንደሆናችሁ እንነግራችኋለን። አሉ ደግሞ የሚንፈራገጡ ተላላኪዎች ወይም ደግሞ በቃ አብይዬ ሲሉ የሚውሉ አብራችሁ ከአብይ ጋር እንደምትቀበሩ ወቁት።
ሲቀጥል መከላከያ መከላከያ ጥቁር ነጥብ ነው የጣልክ ያለው መከላከያውስ ጥቁር ነጥብ ከተሰጣችሁ ኃላፊነት ትላንትና ከተማራችሁበት ኃላፊነት ትላንትና ከሰለጠናችሁበት ኃላፊነት ትላንትና ከቆማችሁበት ኃላፊነት ወርዳችሁ ዘቅጣችሁ ወደ ሌብነት እየሄዳችሁ ነው። ያውን ያለው ምን ደበለው መንግስት ብዬ ማጣረው መንግስት እኮ የለም። አሁን ያለው ቦዘኔው ግሩፕ ወይም ዱርዮ ግሩፕ በሚያዛችሁ የሌብነት መንገድ እየሄዳችሁ ህዝብን ለመዝረፍ የተዘጋጃችሁ መከላከያዎች የናንተ ስራ ህዝብን መጠበቅ እንጂ ህዝብ እንዳይዘረፍ ማድረግ እንጂ መዝረፍ አይደለም። አገር መጠበቅ እንጂ አገር ማዘረፍ አይደለም። እናንተ ግን ዝረፉ ስለተባላችሁ ለመዝረፍ አኮብኩባችኋል። አገር የተናጠች በየክልሉ እናቶች እና አባቶች እያለቀሱ ገበሬዎች እያለቀሱ ስራችሁን ትታችሁ ከነጭራሹ ልጆቻችሁን ትገላላችሁ ያላችሁት ጥቁር ነጥብ ነው። ايه ትውልድ የሚጠይቃችሁ ዘመን ይመጣል ትጠየቁበታላችሁ እያንዳንዳችሁ ትጠየቁበታላችሁ። አናውቅም ታዘን ነው ምናምን የሚባል ነገር የለም። ስራህ ነው ሐላፊ ስራህ ነው የበላይህ ሊሆን የሚገባው። ህዝብን መጠበቅ ህዝብን ማዳን ሲገባ ህዝብን ትገላለህ። በሚሊየን የሚቆጠር አመት የኢትዮጵያ ታሪክ እንደሆነ ዓለም በሙሉ ያውቃል። ስለ አርኪኦሎጂ ስታጠና የኢትዮጵያ ምድረ ቀደምት ናት ስንል ምን ማለታችን ነው? የጋራ ታሪካችን የቀደም ታሪክ አለው ማለት ነው እኮ ምድረ ቀደምት ማለት። ምድረ ቀደምት በደንብ አዳምጡ። ይሄ አሉባልታ፣ ቧልት፣ ጥላቻ፣ ክፋት ቢሆን አቤት አዳማጩ። አሁን የሚያዳምጠኝ ሰው 502 ብቻ ነው። ወደ 499 ወረደ። ለምን? እማውራው ስለ ታሪክ ነው። እማውራው ስለ ፍቅር ነው። እማውራው ስለ አንድነት ነው። ስለዚህ ይሄን መስማት አይፈልግም ሰው። ይሄን ግዜ በለው ቁረጠው ፍለጠው ብል አንዱን ብሳደም ማለት ሰው ይመጣል። ይገርማል። ታሪካችን የ6000 አመት ታሪክ ነው። እኔ ታሪኬ 6000 አመት ነው ስል ኮራ አላለሁ። አንተ 150 ከሆነ ታሪክ ተሸከመው ካላነሰብህ። ትልቅ ዘርፈ ብዙ ካባ አስጠልቶ ቁምጣና ሸበጥ ካማረ የኢትዮጵያ አመት ቁንጽል ነው ቁምጣ ነው የኢትዮጵያ ታሪክ ካልክ ቁምጣን ልበሰው። የኢትዮጵያ ታሪክ ትልቅ ገምባል የተሟላ ነው ስል አንተ የለም ሸበጥ ነው ካልክ ሸበጥን አርገው በረባሶን አርገው አባ ከሰላህን አርገው እሱም ይበቃህ ከሆነ። እኔ ግን ምላው የኢትዮጵያ ታሪክ የ6000 አመት ታሪክ ነው። ቅድመ ታሪኳ ደግሞ በሚሊየን የሚቆጠር ነው። በሽተኛ ካልሆነ የበታችነት ስሜት ወይም ኢንፌሪዮሪቲ ኮምፕሌክስ የሚያሰቃየው ሰው ካልሆነ ትልቅ ሀገር አፍሪካውያን እንኳን ታሪካቸውን በቅኝ ግዛት የተያዙት ወደ ኋላ ወስዶ ሳይ ቀድመ ኮሎኒያል አፍሪካ በኮሎኒያል ዘመንና ከኮሎኒያሊዝም በኋላ ብለው እኮ አፍሪካውያን እንኳን ታሪካቸውን ወደ ኋላ ይወስዳሉ። ቅኝ ግዛት ከመምጣቱ በፊት የነበረን ታሪክ፣ በቅኝ ግዛት ዘመን ያለን ታሪክ፣ ከቅኝ ግዛት በኋላ ድህረ ቅኝ ግዛት ያለን ታሪክ ብለው ሲያስቀምጡ አንተ እቺን ትልቅ ክብር ያላት ሀገር አዋርደህ ምን ትጠቀማለህ? ማን ከፍ የሚል መስሎህ ነው? እኔ ታዬ በዚህ ታሪክ ውስጥ ራሴን አስገብቼ ስኮራ ማንን ከፍ አደረኩ? የተወሰነ ማህበረሰብ ከፍ የሚል ይመስላል? ይሄ የበታችነት የፈጠረው ስቃይና ደዌ ነው። ይሄን ደዌ የፈጠረብህ ደግሞ ወያኔ ነው።
አጀማመራቸው እነዚህ ሁለቱም በበታችነት ስሜት ነው። ሂትለር ዓለምን ያጠፋው በበታችነት ስሜት ተነስተው ነው። የመጀመሪያው የኢትዮጵያን ፖለቲካ ለማከም አስፈላጊው ነገር ከበታችነት ስሜት ተላቆ በሙሉ ስሜት መምጣት። በታሪኬ ኮራለው እንጂ በታሪኬ አላፍርም የሚል ነገር ማምጣት። በአደባባይ public debate ዲያሎጎች እንዲፈጠሩ ማድረግ። ትልቁ ችግር ምንድነው እኛ ሀገር ያለው? ብዙ ጊዜ የሚጠሩት አሁንም በወረዳ በክፍለ ከተማ የሚጠሩት ሰዎች ለመንግስት የሚያተሱት ሱ ብቻ ናቸው። ደግ አደረክ አበጀ ልክነ የሚሉ ነጠላ ያዘቀዘቁ በየግብዣው በየሸራተኑ በየኢንተርኮንቲኔንታል እየተገኙ የሚያባሉ አሁን አባገዳ የሃይማኖት አባቶች የተለያየ የምትላቸው ግጭት እንዲቆም ለምን እንደማይፈልጉት የማይፈልጉበት የመጀመሪያው ምክንያት ግጭት ካለ ሸራተን ይጠሩና ይበላሉ። ሆዳቸው ሰፍቷል፣ ጭንቅላታቸው አንሷል። ግጭት ካለ የነሱ ተፈላጊነት ይመጣል። ግጭት ከሌለ ዘው ማህበረሰብ ውስጥ ይኖራሉ። ስለዚህ ግጭቱን ይፈልጉታል። ቀይሩት የነን ሲስተም። የገዳ አባቶች ተብለው የገዳ ልጆቻቸው የማይሰማቸው ከሆነ፣ የሃይማኖት አባቶች ተብለው የሃይማኖት ተከታዮች የማይሰማቸው ከሆነ ሰዎች ጋር ያሉትን ችግር መርምሩ። ብዙ ጊዜ የምጠሯቸው ሰዎች ለእምነታቸው ይቆሙ። ትክክል ያልሆነ ነገር ሲደረግ ለምሳሌ ባለፈው ሆሳና ላይ የጥምቀተ ባህር አከባበርን በተመለከተ ሆሳና ቢሾፍቱ አዳማ አካባቢ እንዳይከበር ተደረገና ምክንያቱ ምንድነው? ኮሮና። እንደው ማንን እኔ እንደዚህ አይነት ሰገጤኛ አይቻለቅ ስግጥጥ ያላችሁ። እኔ 30 አመት አዲስ አበባ ኖር ያለው እንግዲህ 14 አመት ላይ አወቅኩብል 8 አመት ነው ኮሮና ከዛው ነው እስከ 22 አመት የኖርኩት። ማን ነው የምትሸውደው? አዲስ አበባ መስቀል ባል እየተከበረ በመላው ቦታ ላይ እየተከበረ ሆሳና አዳማና ቢሾፍቱ እዚህ አካባቢ ያሉትን አመራሮች ወደዛ መንቅሎ መጣል ነው። ሆሳና የፕሮቴስታንት የበላይነት ይሄ መንግስታዊ ድጋፍ ያለው ነው። ስተት ነው። ስተት መንግስትና ህዝብን ሆድና ጀርባ የሚያደርግ ነው። መንግስታዊ ድጋፍ አለው። ሆሳና ያለው የፕሮቴስታንት መሪ አመራራት በለኝ ፕሮቴስታንታዊ የበላይነት አመለካከት በበዛንበት ቦታ ሌላውን እንርገጥ ካልን ሌላውም ሌላውን ይረግጣል። ቀላል ነው። ስለዚህ አደብ ማስገዛት ያስፈልጋል። እንዲህ አይነት ከህዝብ ጋር ማይሄዱ ለሀገር ውለታ ያዋለች የኦርቶዶክስ ቤተክርስቲያንን መክፋት የሚፈልጉ አመራሮች ተሽቀንጥረው ሊጣሉ ይገባል። ጃዋርን የሚያከላል ትልቅ ሰው ነበር እንዴ? አጣፋ ተሽቀነጠረ ገባ። አሁን እየተረጋጋ ነው። ይረጋጋል ይበልጥ። አወዳይ ሰልፍ ወጥቷል። ሆሳና ያለውን አስመሳይ የፕሮቴስታንት አመራር ገርዝሶ መጣል። ሰው ጠፋት እንደ ኢትዮጵያ። ለምንድን ነው የመስቀል በዓል ሆሳና ማይከበረው? ምንድነው የማንም ጎፈሬ ልታበጥሩ ነው የተቀመጣችሁት? ካልተግባባችሁ እኮ ነገ በመርጫ ማንም ሰው ዞር ብሎ ያያችሁ። ቢሾፍቱ ያለው አመራር እና ያለን እኮ ሻሸመኔ ላይ የነበረውን ጽንፈኝነት ለገጣፎ የነበረውን ጽንፈኝነት ያንን መታገሳችሁ አይደል እንደ ዋጋ ያስከፈለን? ጽንፈኛ አመራሮች በሁለት ቢላ ይበሉ። ጣዋት ከብልጽግናስ ጋር ሰበሰባሉ፣ ከሳት ከሆነ ጋር ይሞዳሉ። በገንዘብ ህዝብ እየሸጡ ሲያስገድሉ ምን እንደምን የምትጠብቁት? እምትወስዱትን እርምጃ ታሳውቁንም። እርምጃ እንወስዳለን። ሁልጊዜ መተከል ለምሳሌ ባለፈው ተናግሬዋለሁ። በሚገርም ሁኔታ የአማራ ብሔራዊ መግባባት በታሪካችን መግባባት ከመጣ የአማራ ተወላጆችን በቀስት መጡ። ኦሮሞ አለ ምናምን አለ አይደለም። መነሻው እሱ አይደለም። መነሻው አማራ መምታት ነው። መለየት ያቅታቸው ኦሮሞ መተው ሊሆን ይችላል። አትቁጠርልኝ። አላማው በአማራ ላይ በኦነግ ሸኔ ብልጽግና ውስጥ ያሉ አንዳንድ አመራሮች እየተባበሯቸው እዛ ክልል ውስጥ ያሉ የወረዳና የቀበሌ አመራሮች እየተባበሯቸው ያደረጉት ነው። የቀበሌውን አመራር አነቀው ጠይቀው ከዛ ደግሞ አሳውቀን ታግደዋል። አይደለም መታገድ አይደለም፣ ሰው አስገድለዋል። ተባባሪ ናቸው፣ ገዳዮች ናቸው፣ ነፍሰ ገዳዮች ናቸው። ሻሸመኔ ዙዋይ አሁን ስሙ ተቀይሮባቸው ተብሏል። አሳሳ የተለያየ ቦታ ላይ አዳሚት ሁሉ ሰው ያሳረዱ አራጆች ናቸው። እዛ ጋር ያሉ አመራሮች አራጆች ናቸው። ፍርጥ አድርገን ነጋገር እቺ ሀገር መዳን ካለባት እነዚህን አራጆች ዋጋቸውን መስጠት ያስፈልጋል። ታዲያ ኢትዮጵያ እንዴት ነው የምትገነባው? ፍራሽ ገላኮ ነው ያለን። ዘላለም አንኖርም። አንድ ከርስ ነው ያለን። ይኸው አንድ ሸሚዝ ነው የምናደርገው፣ አንድ አልጋ ላይ ነው የምንተኛው። ትተነው ነው የምናልፈው ሁሉ ነገር። ለዚች ከሰባ ዓመት በላይ እድሜ ለማኖርባት ጊዜ ለምንድን ነው ከመቃብር በስተጀርባ የሚሆን ታሪክ ትተን ማናልፈው?
አይቻልም ይቻላል ጀዋር ገባ በቀለ ገርባ ገባ ሌላውም ይገባል ምንድነው አስቸጋሪነቱ ህዝቡ እኮ ወሮበሎችን ሳይሆን ትክክለኛ ሰዎችን የሚቀበለው አብሮነትን ነው የሚፈልገው ተጋብቷል ተዋልዷል ኖሯል ብለን እንዲህ እንደቀላል ምን አነሳው አይደለም አንድ ላይ ወድቋል እቺ እንዳር ድንበር ለማስጠበቅ አሁን እና ባረው ሰውቆ ሰፋሪ ያሉ እንደነ ጸጋር ረጋሳ አራርሳ የመሰሉ ልፋጫ እንደነ ብርሃነ መስቀል አበበሰኝ የመሰሉ ቅርሻታ የማንነት ችግርና ቀውስ ያለባቸው እንደነ ዝቅኤል ገብሳሉ በመኢሶን ሴቶችን ሲያሰቃየ ነበር ጠይቆ ወለጋ የፊውዳል ልጅ የባላባት ልጅ ጭሰኞችን ያሰቃየ ነበር ከነዚህ ቤተሰብ የወጡ ሰዎች እንዴት ነው አሜሪካ ሆኖ ሰው አንተ የሚያጣላ እህ እናት ወለደች 9 ወር በማህፀኗ ተሸከመች አሳደገች ገዳይም የዘታይል ቢውስ ተገዳይም ሁለቱም እናትና አባት አላቸው እህትና ወንድም አላቸው ለማን እንደሚሞቱ እንኳን አያውቅም ነጠላ ጫማ ያረገ እነሱ ላይው ለቪኤት የነዱ ትልቅ ንጻ ይዘው ልጆቻቸው ምራው ዓለም ያስተማሩ እኔ ለማን ነው የምታገለው እነት ይታገሉልኛል ብሎ እንኳን አያስብም እኮ ለዜግነቱን አልፈልግም ያለ እኮ ነው ብርሃነ መስቀል ለሱ እንኳን ቦታ አልሰጠውም ያው ሰውም እየተወው ነው ወያኔዎች ናቸው እንዳለ አይታችሁ ከሆነ ገጹ ላይ የሚረባረቡና የሚደግፉለት እንጂ የኦሮሞ ልጅ የተወሰነ ካልሆነ አይደግፈው 90% ወያኔዎች ናቸው ኢትዮጵያ መቼም መርዝ ተክሎብና ከዛ በኋላ ደግሞ የኦነግ ተላላኪዎች አሉ ሆዳሞች አብሮነትን የሚያጠፉ እስቲ ምን አደረገ እኔ ያለሁበት ቦታ ላይ እኮ ያሉ የነገሌ ቦርና የሌላ ብሔረሰብ ተወላጆች ነገሌ ቦርና ከተማ ውስጥ ያሉ ሁሉም ሰው ያውቀኛ የሌላ ተወላጆች እዛ ጋር እኮ ኦጎባ ላይ የሞቱ አንተ ሊጠብቁ ፊልቱ ላይ የሞቱ ኪልሚሲንጌ በቆልማዬ ዶሎ ኦዶ የሞቱ ወታደሮች ልጆች ናቸው የደርግ ሰራዊት አይደለም ከሶማሊ ጦርነት ሊከላከል የነበረ ራስ ደስታ ዳምጦ የሚመሩት 75000 ጦር እኮ እዛ መጥቶ የሞተው የቦርና ሰው አይደለም 75000 ሰው የመጣው እኮ ከመላ ኢትዮጵያ ነው ያንን ነው እኮ ዛሬ የዛን ልጅ ነው እንትም እንለው ፊደል ያስቆጠሩን ዛሬ የምትጽፈውን ቁብ ያስቆጠሩ መምህራን እነሱ እኮ ናቸው እዛ ቦታ ያሉት ቀጥረን የምናሰራቸው ገበሬዎች ናቸው ቦርና ሂዱ መሬቱ የአንድ አርሲ 1000 ኩንታል ያመርታል በማን ነው ያሳረሰው ወሎ ጎጃም ጎንደር በዋንኛነት ያሉ ገበሬዎች ናቸው በቀርጥም ያርሱት ያያያችሁ ነው እነዚህ ሰዎች ቆሞ የሚያሰራቸው ኦሮሞ ነው ኦሮሞ የመሬት ከበርቴ እንደሱ ደግሞ እንትን ሌላ ኦሮሞ ተበደለ የምትሉት ኦሮሚያ ውስጥ ፊለፊት እንነጋገር ኦሮሞ ተበደለ የምትሉት አንተ በቋንቋ ስትማር እዛ ያሉ ሰዎች ግን ዓለም አቀፍ ህግ የሰጣቸውን በራሳቸው አፍ መፍቻ ቋንቋ ትምህርት ቤት ተከፍቶላቸው የሚማሩባቸው ጥቂት ቦታዎች ናቸው ለምሳሌ ጉጂ ዞን አስተዳደርን በጣም አመሰግናለሁ የቦርና አካባቢ ነገሌ ቦርናን በጣም ሾላ ትምህርት ቤት ሙሉ በሙሉ አማርኛ ብቻ ነው የሚሰጠው ከአንድ እስከ 8 ኦሮምኛ አንድ አንድ ሰብጀክት ነው መብታቸው ስለሆነ ኦጎባ አይደል ትምህርት ቤት ውስጥ ከአንድ እስከ 8 በአማርኛ ብቻ ነው የሚሰጠው እግዚአብሔር ይባርካችሁ እዛ ያላችሁ አመራሮች እዛ ያለ ህዝብ በአማርኛ ብቻ ነው ትምህርት የሚሰጠው ኦሮምኛ አንድ አንድ ሰብጀክት ይሰጣል በቃ መብት ማለት ይሄ ነው እዛ ቦታ ያለው ሰው ተረጋግቶ ይኖራል ለከተማው አስተዋጽኦ ያደርጋል ለዚህ ነው ቮይስ ኦፍ ነገሌ ቦርና የሚባለው በከንፈ ተረፈ የሚመራውና የነገሌ ቦርና የፍቅር ማህበር የሚባለው በወርቃለም ወንጋቱ የሚመሩ እንትኖች ምንድን ነው የሆነው ድርቅ ሲከሰት ቦረናና ጉጂ በአይሱዙ እህልጭ ነው የተለያዩ ኮምፒውተር የተለያዩ ማባጃዎችን ወስደው ያሳደጉን ላሞች ነጠፉ ብለው ያመጡት የነገሌ ቦርና ልጆች አይደሉ በረሳባቸው ምንድነው ያባቴ እናታቸው እነሱ ከቦርና ልጅነት በስተቀር አያውቁም ይሄ ጀግንነት አይደለም ባህል አይደለም እግዚአብሔር ይመስገን በዚህ ተነሳ ቦርና ፍቅር አለው ላሞቻችን ነጠፉ ብለው ወላጆቻችን ተጎዱ ብለው እህል ይዘው ሄዱ እዛ ላይ እርዳታ አደረጉ ለዚህ ህዝብ ምላሹ ምንድነው የተለያየ ቦታዎች ይሄ ነው ሁሉም ከተማ ውስጥ ያለው ስለዚህ በዋንኛነት አደራ ይምለው ካሁን በኋላ ጥሩ ነገር ተጀምሯል አሁን በጣም ደስ የሚል ነገር ተጀምሯል ሌላው አማራ አካባቢ ያላችሁ አንዳንድ ግለሰቦች ጥላቻን ብቻ በማመንጨት ክፋትን በመውለድ የምታገኙት ነገር ምንድነው አሁን ቁጥሩ ይወርዳል አቃለሁ 582 ነበር ይወርዳል ወደ አማራው አካባቢ ሲመጣ ይወርዳል ይውረድ ግድ የለኝም
አንድ የምታረጉት ነገር አለ። አምልኮን እንውሰድ። እምነትን እምነትም ይሁን ሌላም ነገር ይሁን ኢሬቻ ሲመጣና ሲነሳ አዲስ አበባ ውስጥ የኦሮሚያ ክልል ባንዲራ ነው። በነገራችን ላይ ኦነግ ባንዲራ አይደለም። የኦሮሚያ አሁን እየተቀመበት ያለው ባንዲራ አዲስ አበባ ውስጥ ተውለበለበ። ኡኡ ተብሎ ተጮኸ። በየሰፈሩ የመስቀል በዓል በቅርብ ቀን ሲከበር በየሰፈሩ አረንጓዴ ቢጫ ቀይ ባንዲራ ነበረ። ባለፈው የመስቀል በዓል ሲከበር ራይላ አደባባይ የተለያየ ቦታ የቀድሞ አረንጓዴ ቢጫ ቀይ ባንዲራ ነበር በሕገ መንግስት ያልተፈቀደው። እኔ ግን ከነፍስና ከስጋዬ ጋር የሚሸምነው አሁን አማራ ክልል ላይ ያንን ይዛችሁ ነበር ወይ ባላምባሻው ጠቅላላ ስትወጡ ጎንደር ጎጃም ያላችሁ ስትለጥፉ አረንጓዴ ቢጫ ቀይ ባንዲራ ነው አይደል ያዛችሁት? የፌደራሉን ባንዲራ ይዞ ይወጣ ነበር እንዴ? ለምን ወሻሻለን? የፌደራል የሚባለውን እኔ ማልፈልገው ግን በሕግ ያለውን ባንዲራ ይዞ ይወጣ ነበር አልወጣም? አንተ አረንጓዴ ቢጫ ቀይ ልሙጡን ይዘህ ከወጣ የኦሮሞ ነው በሚባል ባህል ላይ ደግሞ መሳተፍ ትችላለህ። ግን የኦሮሚያ ባንዲራ ቢውለበለብ ችግሩ ምንድነው? አንድ ሁለተኛ ያቶ ሽመልስ አብዲሳ ንግግር ነበር የባለፈው ነፍጠኛውን ሰብረናል ያሉትን ስተት መሆኑ በአባይ ሚዲያ በአስራት ቴሌቪዥን እኔ ራሴ በሚገባ በዚሁ ቶን አውግዣለሁ። ዛሬ ተናገሩት ንግግር ግን ኢትዮጵያን እንደግፋለን ማን ነው ኦሮሚያን እናበለጽጋለን ወይም እንገነባለን ኢትዮጵያን እንደግፋለን አሉ። በትዊተር ገጻቸው ላይ በትክክል የጻፉት ነገር አለ። ኢትዮጵያን ከፍ እናደርጋለን ከከፍታ በላይ ምንም ነገር የለም እንደግፋለን ምን ችግር አለው? እኔ እናቴን እንደግፋለሁ እህቶቼን እንደግፋለሁ ቤተሰቤን እንደግፋለሁ። ኢትዮጵያን መጨረሻ ላይ ግን ግቡ ምንድነው? ኢትዮጵያን ከፍ እናደርጋለን። ስለ ምስራቅ አፍሪካ ማን ነው ስለ አፍሪካ ቀንድ ሲነሳ ብዙ ሰዎች የተነጫነጫችሁ ነበራችሁ። የኦሮሚያ ሰላም የኢትዮጵያ ሰላም ነው። የአፍሪካ ቀንድ የሚባሉ ተናገሮች አንዳንዱ ያውቃቸው በደመ ነፍስ ነው የሚለፈልፈው። የአፍሪካ ቀንድ የሚባሉ ሀገሮች ኤርትራ፣ ኢትዮጵያ፣ ሶማሊያ እና ጅቡቲ ናቸው። ኦሮሚያ ኢትዮጵያ ውስጥ ነው ያለችው። የኦሮሚያ ሰላም ማጣት ዋናዋን የአፍሪካ ቀንድ ሀገር የኢትዮጵያ ሰላም ማጣት ነው። ስለዚህ የአፍሪካን ቀንድ ሰላም እናደርጋለን ሲሉ ኦሮሚያ ሰላም ስትሆን ኢትዮጵያ ሰላም ትሆናለች። ትልቋ በአፍሪካ ቀንድ ውስጥ ያለች ኦሮሚያ ከሶማሌ ጋር ሰፊ ቦታ ይዋሰናል። ከኦሮሚያ የተነሱ ከሶማሌ ጎሳዎች ጋር የሚዋጉ አሉ። አሁንም ከሶማሊያ ጋር የሚዋጉ አሉ። ከዚህም ወደዛ ከዛም ወደዚህ ኦሮሚያን ሰላም ካደረግን አዋሳኝ የሆነ ሁለተኛዋ ትልቋ የምስራቅ አፍሪካ ሀገር ሶማሊያ ናት። ማን ነው የአፍሪካ ቀንድ ሀገር ሶማሊያ ሰላም አገኘች ማለት ነው። ሶስተኛዋ ጅቡቲ በድሬዳዋ በሉት። ከጅቡቲ ድሬዳዋ የሚመላለሰው መስመር ኦሮሚያ ውስጥ ነው ያለው። ስለዚህ ይሄ ሰላም መሆኑ ጅቡቲን ሶስተኛዋን ሀገር ሰላም አደረገን። አንድ ብንትቀረው ከአፍሪካ ቀንድ ኤርትራ ብቻ ናት። ስለዚህ እያንዳንዱን ነገር እየበለትን ትልቁ ነገር የተቀመጠውን ስል አናይም ብለን ኢትዮጵያን ከፍ እናደርጋለን የሚለውን አነጋገር ትተን እንደግፋለን ያሉ። አዎ ደግፈን ነው የምናቆማት ኢትዮጵያን። ሁላችን ምድር የምትቆመው በግፊት ተደግፋ ነው። ቤት የሚቆመው በመሰረት ተደግፎ ነው፣ በምሰሶ ተደግፎ ነው። ስለዚህ ለጥላቻ ብቻ ከምንሄድ የሰጡን አጀንዳ ተቀብለን ሳናላምት ከምና ምንድን ነው እንስሳት እንኳን ያመሰኳሉ አስገብተው መልሰው ዝም ብለን ሳናላምት ከምንወጥ እስቲ ከጥላቻ እንራቅ። አቶ ሽመልስ አብዲሳ የሰሩትን ስራና ትልቁም ነገር ዛሬ አይደለም ነገ ታዩትና እኚህ ሰው ለኦሮሚያ መረጋጋት የተጫወቱትን ሚና ስትመለከቱ በእርግጠኝነት ለአቶ ሽመልስ ካባ አይደለም ወርቅ ታለብሳችኋላችሁ። አቶ ሽመልስ አብዲሳ የተጫወቱትን ሚና በምክንያት አሁን አልናገረውም፣ በቅርበት ስለማውቀው ግን ለሊና ይመሰክራለሁ። ማንንም ምንም አያርግልኝም። ትልቅ ሚና ነው የተጫወቱት። ትልቅ ሚና ኦሮሚያን በማረጋጋት ረገድ። አንድ ተጨማሪ ቀን ፌደራል ፖሊስና መከላከያ ባይገባ ኑሮ ችግር ይፈጠር ነበር። አሁን ለምሳሌ ፌደራሉና መከላከያው በዚህ ሊጨርስ ምክንያቱም ቁጥሮቹ 559 ላይ ናቸው ባልተለመደ ሁኔታ። ይሄ የተለመደ ነው። ስለ ፍቅር ስትሰብክ፣ ስለ ሰላም ስትሰብክ ሁልጊዜ ቁጥሩ ይቀንሳል። መከላከያ ሰራዊቱ የተቀመጠለት ተልኮ አለ። በዚህ ተልኮ መሰረት እስካሁን ሳያዛንፍ ተልኮውን ተወጥቷል። ካልታዘዘ የትኛውም ክልል ውስጥ አይገባም።
ከክልሉ አቅም በላይ ሲሆን ነው የሚገባው። አንደኛ ሀገር ዳር ድንበር መጠበቅ፣ ሁለተኛ ህገ መንግስቱን መጠበቅ ነው። ህገ መንግስታዊ ስርዓቱ አደጋ ላይ ሲሆን ደግሞ አንዳንድ ክልሎችን ሳይስፈቅድ ጣልቃ ሊገባ ይችላል። አንድ ቀን እነዚህ ከተሞች ፈረሱ። እስቲ ትንሽ ብቻ እናስተውል። ትንሽ ወዳጆቼ አንድ ተጨማሪ ቀን መከላከያው ሳይገባ ቢያድር ኖሮ ጥቂት ከተሞች ናቸው አይደል ደም የፈሰባቸውና የፈረሱት? አንድ ተጨማሪ ቀን ቢቆይ ኖሮ ወደ መላው ኦሮሚያ ይሰራጭ ነበር። ወደ መላው ኦሮሚያ ይደርስ የነበረው ውድመት አስቡት። ሁለተኛ ተጨማሪ ቀን ቢያድርስ ኖሮ? ስለዚህ መከላከያውና ፌደራል ፖሊስ ሲገባ ተረጋጋ። መጀመሪያ ማስከበር ያለባቸው የክልሎች ናቸው። ለዚህ ነው የቤንሻንጉል ጉሙዝ አመራሮች ቀበሌ ያሉት በቁጥጥር ስር ውለው እርምጃ ያወሰዱባቸው። ወረዳ ያሉት በቁጥጥር ስር ውለው እርምጃ ያወሰዱባቸው። በየቦታው ከሻሸመኔ፣ ዝዋይ የተለያየ ቦታ ያሉት አመራሮች የፖሊስ አመራሮች በቁጥጥር ስር ውለው በአስገዳይነት ተጠርጥረው በሚገባ ይጣራ እርምጃ ይወሰድ። ብዙ እርምጃ እየተወሰደ ነው። አበረታች ሆነ። እሱም ነው ያረጋጋው። ያለ መስዋዕትነት ድል የለም። ስለዚህ እኔ አንድ ነገር መክራለሁ ለሁላችንም። መጀመሪያ ሁላችንም ሰከን ብለን የፖለቲካውን አካሄድ እንገምግም። ሀገራችን መስበር ስለማይጠቅመን ጠንካራ የሆኑ ነገሮችን 1 2 3 4 ብለን እናመስግን። ደካማ የሆኑ ነገሮችን እንውቀስ። እኔ ድካም ስመለከት ማላልፍ ቢሆንም ላለማንሳት ሁሉ ፈልጋለሁ የመንግስትን ድክመት። ለምን እንደሆነ ታውቃላችሁ? እንኳን የደከመበትን ቀርቶ ያልደከመበትን እየፈጠሩ 24 ሰዓት ዩቲዩብ ላይ ተቀምጠው ከወያኔና ከተለያዩ የግብጽና የመሳሰሉ ድርጎ እየተቀበሉ የመንግስትን ድካም የሚናገሩ ሚሊዮኖች ባሉበት ቦታ ውስጥ የኔ ተጨማሪ መሆን ጥቅሙ ምንድነው? ትልቁ ችግር የመንግስትን ጥንካሬ የሚናገር ሰው ካድሬ ነው የሚባለው። ስለዚህ ማሸማቀቅ ይፈልጋል። አይታችሁ እንደሆነ አሁን ታዬ ብሎክ ያደርጋል። ታዬ ሐሳብ አይቀበልም ይላሉ። ብሎክ ማደርጋቸውን ሰዎች እስቲ መታችሁ ሐሳባቸውን ተመልከቱ። መጀመሪያ ሐሳብ ይዞም ይመጣ ይታለ ተሳድቦ ስድቡን አራግፎ ይሄዳል።